ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮዬም እንደተለመደው በጣም ቆንጆ በልታችሁ መጠቁት በበሬ ስጋ ምርጥ ጥብስ ጠብሼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ድስት ጥጄ ድስቱን በደንብ አሞቀዋለሁ። አንድ ሻይ ማንኪያ ዘይት አደርጋለሁ። ለጥብሱ ግማሽ ኪሎ የሚሆን የበሬ ስጋ ከትፍ ያዘጋጀቻለሁ። ስጋውን አስገብቼ ጠብሰዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ስጋው ቆንጆ ሆኖ እየተጠበሰ ነው። አንድ ትልቅ ቀይ ሽንኩርት በቁመቱ ከትፍ ያዘጋጀቻለሁ። ሽንኩርቱን አስገብቼ ከስጋው ጋር አብሬ እየጠበስኩ አበስላቸዋለሁ። ለጥብሱ በቂ ነው ያልኩትን ጨው ጨምራለሁ። ግማሽ ሻይ ማንኪያ ቆንዶ በርበሬ፣ አንድ ሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። አንድ ሻይ ማንኪያ በርበሬ፣ በርበሬው ለከለር ነው የምናስገባው፣ ካልፈለጋችሁት መተውም ይቻላል። ስጋውንና ሽንኩርቱን ከበርበሬው ጋር ቆንጆ አድርጌ አቁላልቼ ጠብሻብ ስየዋለሁ። አንድ ትልቅ የማያቃጥለው የፈረንጅ ቃሪያና ሁለት አረንጓዴ አነሳነስ ያለውን ቃሪያ ከትፍ ያዘጋጀቻለሁ። ቃሪያዎቹን አስገብቼ ትንሽ ገልበጥ ገልበጥ አድርጌ እሳት አስመትቼ አንድ የሾርባ ማንኪያ ቅቤ አስገብቼ እሳቱን አጠፋዋለሁ። ጥብሱ በጣም ቆንጆ ሆኖ ጥብስ ብሏል። በጣም ቆንጆ የጥብስ አሰራር ነው። ሰርታችሁ ሞክሩት። እኔ የስጋ መጥበሻ ቅጠል ስለሌለኝ አላስገባሁም። እናንተ ካላችሁ ግን አስገብታችሁ ብትሰሩት ደግሞ የበለጠ ምርጥ ነው የሚያደርገው። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።